ራሳችሁን አንድ መስራት ያለባችሁ ፕሮጀክት ወይም ማጥናት ያለባችሁ ትምህርት ይያለ ለሰዓታት ሶሻል ሚዲያ ስትጠቀሙ አግኝታችሁ ተቃላችሁ። ሶሻል ሚዲያ ለረጅም ሰዓታት ስትጠቀሙ ደስታ የሚሰጥ ነገር በታገኙበትም በተቃራኒው በመትሰሩት ስራ ላይ የሚኖራችሁ ትኩረትና ውጤታማነት እንዲቀንስ ያደርጋል። ስልካችን ላይ የሚገኙ አፕሊኬሽኖች የሚሰሩት ተጠቃሚዎች እዛ ነገር ላይ ለረጅም ሰዓት እንዲቆዩ ተደርጎ ስለሆነ ትንሽ ተጠቅም ይወጣሉ ስትሉ ሌላ አዲስ የሚያስቁና ትኩረታችሁን የሚስቡ ነገሮች ያለማቋረጥ ያጋጥማችኋል። ሌላው ደግሞ በምንለቃቸው ቪዲዮዎች ወይም ፖስቶች ላይ በሚገባልን ኖቲፊኬሽኖች አማካኝነት ተመልሰን ወደዛ ነገር እንድንገባና ትኩረታችንን በየሰዓቱ እንዲሰረቅ ያደርጋል። በየሰዓቱ ገብተን በተጠቀምንም ቁጥር በአይምሯችን ዶፓሚን ተብሎ የሚጠራው ሆርሞን እንዲለቀቅና መልሰን መላልሰን እዛ ነገር ላይ ራሳችንን እናገኘዋለን። ይህም አንድ መስራት ያለብንን ስራ እየሰራን ሳለ ስራው ከሚያመጣው የድብርት ስሜት ለመውጣት ስንል ተመልሰን ወደ ሶሻል ሚዲያ እንሄዳለን። ይህ ዝንባሌም ያለብንን ኃላፊነት ላይ ትኩረት እንዳናደርግና እንድንዘናጋ ያደርጋል። ትኩረት ማጣት የሚመነጨው አንደኛ የሚረብሽ አካባቢ ላይ ሆኖ ስራ መስራት ሲሆን፣ ሁለተኛው ደግሞ ለምትሰሩ ስራ ራስን ካለማዘጋጀት የሚመነጭ ነው። ትኩረት ማድረግን ልክ እንደ ማንኛውም ልማድ መማርና መለማመድ የምንችለው ነገር ሲሆን፣ ይህም የተወሰነ ጊዜ ሊወስድና በየጊዜው በመደጋገም የትኩረት መጠናችንን ከፍ ማድረግ እንችላለን። እነዚህን 7 ዘዴዎችን በመጠቀም አይምሯችሁን የበለጠ መቆጣጠርና የትኩረት አቅማችሁንም እንዲያድግ ማድረግ ትችላላችሁ። ሐሳቦቹንም ከማየታችን በፊት ለቻናላችን አዲስ ከሆናችሁና እንደዚህ አይነት አስተማሪ ቪዲዮዎች የሚመቻችሁ ከሆነ ሰብስክራይብ በማድረግና የደወል ምልክቷን ኦን ላይ በማድረግ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮንም ለቻናሉ እድገት ይረዳ ዘንድ ላይክ እና ለሌሎች ሰዎች ሼር ማድረጋችሁን አትርሱ። ሐሳብና አስተያየት ካላችሁም ኮሜንት ላይ አስቀምጡልኝ። በየዕለቱ አሪፍ መልእክቶችንም የምንለቅበትን የቴሌግራም ቻናላችንን በመቀላቀል ቤተሰብ እንድትሆኑ እየጠየቅ ወደ ፕሮግራሙ አልፋለሁ። አንደኛ፣ ከመጀመራችሁ በፊት መዘጋጀት። አንድን ስራ ከመጀመራችሁ በፊት የምትሰሩትን ስራና አካባቢያችሁን ማስተካከል አለባችሁ። ይህን ለማድረግም ነገ የምትሰሩትን ስራ ዛሬ ወደ እንቅልፍ ከመሄዳችሁ በፊት ቱዱ ሊስት በማዘጋጀት በአግባቡ መቅድ መቻል አስፈላጊ ነው። ነገ ላይ የምትሰሯቸው ስራዎቻችሁ ላይ በሙሉ ትኩረት ለረጅም ሰዓት ለመስራትና ውጤታማ ለመሆን ከፈለጋችሁ ቀደም ብሎ ባለው ቀን የተወሰነ ጊዜን ወስዳችሁ ማሳካት የምትፈልጓቸውን ነገሮች መዘርዘር መቻል አለባችሁ። ይህን ቱዱ ሊስትም ስትጽፉ የምትሰሯቸውን ተግባራት ግልጽ ማድረግ አስፈላጊ ነው። ለምሳሌ ነገ ፈረንሳይኛ አጠናለሁ ብላችሁ ከምትሉ ይልቅ ነገ 20 የፈረንሳይኛ ቃላት በቃል እሸመድዳለሁ ብላችሁ ብታቅዱ ያን ቋንቋ የምታጠኑበት ሰዓት ሲደርስ የምትሰሩትን ስራ በግልጽ ምን እንደሆነ እንድታውቁና ከየት እንደምትጀምሩ ግራ እንዳትጋቡ ይረዳችኋል። ይህም በማድረጋችሁ በቀጥታ ምን ላይ ትኩረት ማድረግ እንዳለባችሁ እንድታውቁና ቀጥታ ጊዜ ሳታጠፉ ወደ ስራ እንድትገቡ ያግዛል። ሌላው ደግሞ ነገ የምትሰሯቸው ስራዎችን ቀድማችሁ ማታ ላይ መጻፋችሁ አይምሯችሁ የሚቀጥለው ቀን የሚሰራው ስራ ዝግጁ እንዲሆንና በዛ ነገር ላይም አዳዲስ ሀሳቦችን እንዲያፈልቅ ይረዳዋል። ሁለት፣ በቂ እንቅልፍ ማግኘታችሁን ማረጋገጥ። በቂ እንቅልፍ አለማግኘት ቀጣዩን ቀን የምትሰሩት ነገሮች ላይ የሚኖራችሁ ትኩረት በእጅጉ እንዲወርድ ያደርጋል። ከዚህ ጋር ተያይዞም የምትሰሯቸውን ስራዎች የማጠናቀቅ እድላችሁን በከፍተኛ ደረጃ ይቀንሰዋል። በቂ እንቅልፍ አለማግኘት የአይምሯችሁን አቅም በከፍተኛ ደረጃ እንዲቀንስ ስለሚያደርግ በምትሰሩት ነገሮች ላይ ለረጅም ሰዓታት ትኩረት አድርጋችሁ እንዳትሰሩ ሊያደርጋችሁ ይችላል። ከዚህ ጋር ተያይዞም ስራችሁ ላይ የሚኖራችሁ ትኩረት እንዲጨምር ከፈለጋችሁ በዛ ቀን የሆነን ስራ ከጨረሳችሁ በኋላ ለ10 ወይም 20 ደቂቃ ናፕ ማድረግ ንቃታችሁንና ነገሮች ላይ የሚኖራችሁ ትኩረት በሚገርም ሁኔታ እንዲጨምር አስተዋጽኦ ያደርጋል። ሶስተኛ፣ በቀን ውስጥ የበለጠ ንቁ ሆናችሁ የምትሰሩባቸውን ሰዓታት መወሰን። አንዳንድ ሰዎች በጠዋት ተነስቶ ስራን ለመስራት ያላቸው መነሳሳትና ንቃት ከፍተኛ ሲሆን፣ ሌሎች ደግሞ ስራን ለመስራት ያላቸው ንቃትና ትኩረታቸው የሚጨምረው ከሰዓት ላይ ነው። ስለዚህ ምንጊዜም በምትሰሩት ስራ ላይ በንቃት ለመስራት ከፈለጋችሁ በቀን ውስጥ ያላችሁ ጉልበትና ንቃት ከፍተኛ በሚሆንበት ሰዓት ቢሆን በምትሰሩት ስራ ላይ የሚኖራችሁ ትኩረት እንዲጨምርና ውጤታማም እንድትሆኑ ይረዳችኋል። አራተኛ፣ የምትሰሩበትን አካባቢ መምረጥ። አንድን ስራ የምትሰሩበት አካባቢ የምትሰሩት ስራ ላይ የሚኖራችሁ ትኩረት ላይ ከፍተኛ ተጽዕኖ አለ። ስራችሁንም የምትሰሩበትን ቦታ በአግባቡ መምረጥ ትልቅ ተጽዕኖን ይፈጥራል። ብዙ ጊዜ ከሰዎች ጋር ተግባቢ ወይም ኤክስትሮቨርት ብለን የምንጠራቸው ሰዎች ብዙ ሰዎች በሚበዙበት እንደ ካፌ የመሳሰሉ ቦታዎች ላይ ሆነው ስራቸውን መስራት እምብዛም ተጽዕኖ አይፈጥርባቸው። አይናፋር ወይም ኢንትሮቨርት የሆኑ ሰዎች ደግሞ የራሳቸው ክፍል ውስጥ ወይም ጸጥ ያለ ሰው የማይረብሻቸው ቦታ ላይ ሆነው ሲሰሩ በሚሰሩ ስራ የበለጠ እንዲያተኩሩና ውጤታማ እንዲሆኑ ይረዳቸዋል። ስለዚህ ምንጊዜም እናንተን ውጤታማ ሊያደርጓችሁ በሚችሉ ቦታዎች ላይ ሆናችሁ መስራት አስፈላጊ ነው። በሌላ በኩል ደግሞ ሁልጊዜ ስራችሁን መኝታ ቤታችሁ ሆናችሁ የመስራት ልማድ ካላችሁ ያን ቦታ በመቀየር ሌላ ክፍል ውስጥ በምትሰሩበት ጊዜ አካባቢያችሁን በመቀየራችሁ የትኩረት መጠናችሁ እንዲሻሻል ይረዳችኋል። አምስተኛ፣ ከስራችሁ የሚያስተጓጉሉ ነገሮችን ማራቅ።
አንድ የምትሰሩበት ቦታ ላይ ለሥራችሁ ከመያስፈልጋችሁ ውጪ ያሉ ነገሮችን ካጠገባችሁ ማራቅ አስፈልጊ ነው። ከሥራችን ጋር በሰዓቱ ምንም አይነት ግንኙነት የሌላቸው ነገሮች በየሰዓቱ ሐሳባችን እንዲሰረቅና በመንሰራው ነገር ላይም ትኩረት እንዳናደርግ ያደርገናል። አካባቢያችን ላይ ያሉ ነገሮች የትኩረት አቅማችን ላይ በከፍተኛ ደረጃ ተጽዕኖ የሚያሳድሩ ሲሆን ይህም አንዴ የምንሰራው ሥራ ላይ አንዴ ደግሞ አጠገባችን ያሉ ነገሮች ላይ እንድናደርግና ሁለት ልብ እንድንሆን ያደርጋል። ስለዚህ ምንጊዜም አንድን ሥራ ልንሰራ ስንል ስልኮቻችንንና ሌሎች የኤሌክትሮኒክስ ዕቃዎችን ሥራችንን እስክንጨርስ ድረስ መዝጋት ወይም ደግሞ ከምንሰራበት ክፍል አውጥቶ ሌላ ክፍል ማስቀመጥ ይኖርብናል። ይህን ስናደርግ ስልካችን ምልክት በሰጠን ቁጥር 10 ጊዜ ከሥራችን እንዳንዘናጋና በማይረባ ነገር ጊዜያችን እንዳይቃጠል ይረዳናል። ስድስተኛ፣ ለስለስ ያለ ሙዚቃ መክፈት። አንድን ስራ በምትሰሩበት ጊዜ የማይረብሽና ዘና የሚያደርጉ ለስለስ ያሉ የክላሲካል ሙዚቃ መክፈት በጥሩ ሙድ ውስጥ ሆናችሁ የምትሰሩትን ስራ እንድትሰሩና በምትሰሯቸው ነገሮች ላይም የሚኖራችሁን ትኩረት እንዲጨምር ያግዛል። ከዛም በዘለለ ሙዚቃ ነገሮችን የማስታወስ ችሎታችሁንም በዙ ያሻሽላል። ሰባት፣ እረፍት ማድረግ። ሌላኛው በስራችን ላይ ትኩረታችን እንዲጨምር ማድረግ ያለብን ነገር በየሆነ ደቂቃ ልዩነት እረፍት ማድረግ ነው። አንዳንድ ጊዜ ሳናቋርጥ ለስድስት ወይም ሰባት ሰዓት ስለሰራን ወይም ስላጠናን የሰራን ወይም ያወቅን ሊመስለን ይችላል። ነገር ግን ከነዛ ሰዓታቶች በአግባቡ ስራ ላይ የምናውላቸው ሁለት ወይም ሶስት ሰዓቱን ብቻ ነው። ይህ የሚሆነው የትኛውም ትኩረታችንን የሚፈልጉ የአእምሯችን ተግባራት ሳናቋርጥ በነዛ ነገሮች ላይ ለረጅም ሰዓታት ትኩረት ማድረግ ስለማንችል ነው። ምንጊዜም ማወቅ ያለብን ነገር የትኛውንም የአእምሯችንን ትኩረት የሚፈልጉ ስራዎች ስንሰራ አእምሯችንን ከፍተኛ ኃይል እንዲጠቀም እንደሚያደርጉና በየመሃሉም በቂ እረፍት የማናደርግ ከሆነ ራሳችንን ላላስፈላጊ ድካምና በርናውት ተብሎ ለሚጠራው ነገር እንድንጋለጥ ያደርጋል። ስለዚህ ሁልጊዜም ቢሆን አንድን ስራ ለረጅም ሰዓት ከመስራት ይልቅ በመሃል ሌሎች ነገሮችን ብንተገብር የበለጠ በምንሰራቸው ስራዎች ላይ ውጤታማ እንድንሆን ይረዳናል። ይህም በመሃል የተወሰነ ኤክሰርሳይዝ መስራት፣ ረዘም ያለ የምሳ ሰዓት መውሰድ ወይም ሌሎች ዘና በሚያደርጉ ነገሮች ጊዜያችንን ማሳለፍ እንችላለን። ልክ ሶሻል ሚዲያ ላይ ለረጅም ሰዓታት ማተኮር የሚኖራችሁ ትኩረት ላይ ከፍተኛ ጉዳት እንደሚያሳድረው ሁሉ ያለ እረፍት ረጅም ሰዓታት አንድ ስራ ላይ ለማተኮር መሞከርም አእምሯችሁን ይጎዳዋል። ለዛሬ ትኩረት በማድረግ ዙሪያ ይዤላችሁ የመጣሁት ይህን ይመስል ነበር። በቪዲዮ ላይም ሀሳብና አስተያየት ካላችሁ ኮሜንት ላይ አስፍሩልኝ። ቪዲዮንም ለሌሎች ሰዎች ሼር እና ላይክ ማድረጋችሁን አትርሱ። በሌላ ጊዜ በተመሳሳይ አስተማሪ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ መልካም ቀን።